ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ የስኳር ህመምተኞች መመገብ ያለባችሁ ምግቦች፣ እንዲሁም ደግሞ በተቃራኒ በፍጹም ባትመገቧቸው የሚመከሩ ህመሙን የሚያባብሱ ምግቦችን እናያለን። ስለዚህ በተለይ በተለይ የስኳር ህመም ያለባችሁ ሰዎች ይሄንን ቪዲዮ በደንብ መመልከት አለባችሁ። ህመሙ እንዲባባስ የሚያደርጉ ባትመገቧቸው ጥሩ የሆኑ ምግቦች ምንድን ናቸው? እንደዚሁም ደግሞ በደንብ ራስን ለመቆጣጠር ስኳሩ ከፍ ዝቅ ሳይልባችሁ በጤናማ መንገድ ስኳራችሁን ለመቆጣጠር መመገብ ያለባችሁ ምግቦች ምንድን ናቸው የሚለውን እናያለን። ዛሬ ይህን ሀሳብ ማንሳት የወደድኩት በተለይ በርካታ የስኳር ህመምተኞች መመገብ ያለባቸውን መመገብ የሌለባቸውን መለየት እያቃታቸው፣ በጣም የስኳር ህመማቸውን መቆጣጠር ሲያቀታቸው እያስተዋልኩ ስለሆነ ነው። ስለዚህ ይሄ በተለይ ለስኳር ህመምተኞች ከፍተኛ ግንዛቤ ስለሚሰጣችሁ ይህን ቪዲዮ መመልከት አለባችሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ሆኑ። ይሄን መረጃም ላይክ እና ሼር አድርጋችሁ በርካቶች ጋር እንዲደርስ እንዲጠቀሙበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ አምስት ለስኳር ህመምተኞች በጣም ጥሩ የሆኑ ምግቦችን ልንገራችሁ። አንደኛ የስኳር ህመምተኞች መመገብ ያለባችሁ የገብስ ዘሮች ናቸው። እንግዲህ ይሄ በተለይ የገብስ ዘሮች አሁን ይሄ የገብስ ዳቦ፣ የገብስ ቆሎ፣ የገብስ ኦትስ አጃ የገብስ አጃ እንደዚህ አይነት የገብስ ዘሮች ለስኳር ህመምተኞች በጣም ተመራጭና ተስማሚ ናቸው። ስለዚህ እነዚህን እንደ አንደኛ አማራጭ ማየት አለባችሁ። አሁን ዳቦ ከተለያዩ ነገሮች ጋር ስትመገቡ ይሄ የገብስ ዳቦን መጠቀም ትችላላችሁ። ቆሎንም በተለያየ መንገድ መመገብ ትችላላችሁ። አጃንም እንደዚሁ አዘጋጅታችሁ መውሰድ ትችላላችሁ። ይሄ ለስኳር ህመምተኛ አንደኛው ተስማሚ ነው። ሁለተኛው ደግሞ አትክልቶችን መመገብ ነው። እንግዲህ በተለይ የስኳር ህመም ያለባችሁ ሰዎች ልክ እንደ ጎመን፣ ቆስጣ፣ ቀይ ስር፣ ካሮት እነዚህ አትክልቶች እጅግ በጣም ተስማሚ ናቸው። ለዚህ የስኳር መጠናችሁ ከፍ እንዳይል የማድረግ ስራን በከፍተኛ ሁኔታ ይሰራል። አትክልቶች ለየትኛውም ሰው እጅግ በጣም አስፈላጊ ነው። በተለይ ስኳር ህመምተኞች አሁን የጠቀስኳቸውን እነዚህ ጎመን፣ ቆስጣዎች፣ እንዲህ ካሮት፣ ቀይ ስር እንዲህ አይነት ነገሮችን በደንብ መመገብ ይኖርባቸዋል። ይሄ ስኳራችሁን ለማስተካከል ይረዳል። ሌላው አትክልትን ካነሳው በዚሁ ፍራፍሬዎችን ልንገራቸው። በተለይ ለስኳር ህመምተኞች ተስማሚ የሆኑ ፍራፍሬዎች ልክ እንደነ አፕል፣ አቮካዶ፣ ብርቱካን፣ ፓፓያ በተለይ እነዚህ አራቱ ፍሩቶች ከስኳር ህመም ጋር ተያይዞ በጣም አስፈላጊና ተስማሚ ናቸው። ስለዚህ ፍራፍሬዎችን ስትመገቡ ፓፓያን ብትመገቡ፣ ብርቱካን፣ አቮካዶን፣ አፕልን ብትመገቡ ስኳራችሁ ከፍ ሳይል በጤናማ መንገድ ለመቆጣጠር ይረዳችኋል። አለስጋትም እነዚህን መመገብ ትችላላችሁ። ሌላው ደግሞ እንደ ተልባ፣ ሱፍ ያሉ ምግቦች ናቸው። ይሄ በተለይ ተልባና ሱፍ ከስኳር ህመም ጋር ተያይዞ ትልቅ ጠቀሜታ አላቸው። ለሰውነትም በአጠቃላይ የሚሰጡት ራሳቸውን ችለው የራሳቸው ጥቅም አለ። አሁን ከስኳር ጋር ብቻ ተያይዞ ስለሆነ እያወራን ያለ ነው። ይሄም ሳትሳቀቁ በደንብ መመገብ ትችላላችሁ። ተልባና ሱፍ ምንም አይነት ከስኳር ጋር በተያያዘ የሚያመጣባችሁ ጉዳት የለም። ስለዚህ ይሄን መመገብ ትችላላችሁ። ሌላው ደግሞ እንቁላል ነው። እንግዲህ እንቁላልም ከስኳር ህመም ጋር ተያይዞ ምንም አይነት ጉዳት የለውም። እንቁላል በፈለጋችሁት መንገድ ልትመገቡ ትችላላችሁ። ሌላው እንደ አሳ፣ ዶሮ፣ ቀይ ስጋ እንደዚህ አይነት ነገሮችን መመገብ ትችላላችሁ። ቀይ ስጋ ጮማ የሌለው ቀይ ስጋ በልኩ ብትወስዱ ከስኳር ህመም ጋር ይህን ያህል ጉዳት አያመጣባችሁም። ዶሮ፣ አሳ እነዚህም ራሳቸውን ችለው ጠቀሜታ አላቸው። ስለዚህ በአጠቃላይ አሁን የነገርኳችሁ ምግቦች የስኳር ህመምተኞች ብትመገቧቸው የሚመከሩ ጥሩ የሆኑ ምግቦች ናቸው። በተቃራኒው ደግሞ ህመሙን የሚያባብሱ መውሰድ የሌለባችሁን ምግቦች ልንገራችሁ። የመጀመሪያው ስንዴና ከስንዴ የሚዘጋጁ ምግቦች ናቸው። እንግዲህ የስንዴ ዘሮች ለስኳር ህመምተኞች አይመከርም። ይሄ ቅድም አሁን የገብስ ጥሩ ነው ብያቸዋለሁ። የገብስ ተቃራኒ ማለት ነው። አሁን የገብስ ዳቦ፣ የገብስ አጃ፣ ቆሎ እነዛ ነገሮች ጥሩ ናቸው እንዳልኳችሁ። በተቃራኒው የስንዴ ይሄ የተፈተገ ስንዴ ዳቦዎች እነዚህ
ጥሩ አይደሉም። ስለዚህ የስኳር ህመምተኞች ከስንዴ ካለባቸው ምግቦች መራቅ ያስፈልጋል። ፍራፍሬ ደግሞ በተለይ የስኳር ህመምተኞች ሙዝ፣ ማንጎ፣ አናናስ እነዚህን ምግቦች ባትመገቡ መልካም ነው። ቅድም ጥሩ ናቸው ያልኳችሁ አሉ። እነዚህ አፕል፣ አቮካዶ፣ ፓፓያ እነዚህ ጥሩ ናቸው። በተቃራኒው ደግሞ ሙዝ፣ ማንጎ፣ አናናስ ይሄን ምግቦች መመገብ የለባችሁም። ሰውነት ላይ የግሉኮስ መጠናችሁ ከፍ እንዲል የማድረግ ስራን ይሰራል። ኢንሱሊናችሁ እንዲዛባ ያደርጋሉ። ስለዚህ እነዚህን ይሄን ያህል ባትመገቧቸው መልካም ነው። ሌላው ደግሞ ይሄ ጣፋጭ ነገሮች ማር፣ ስኳር፣ ከስኳር ከማር የሚዘጋጁ ጣፋጭ ነገሮች በአጠቃላይ ባትወስዱ መልካም ነው። እንደሚታወቀው ጣፋጭ ነገሮች ስኳር ከፍ እንዲል ያደርጋል። ይሄ ኬኮች፣ ብስኩቶች፣ የትኛውም ከስኳር የሚዘጋጁ ከማር የሚዘጋጁ ጣፋጭ ነገሮችን መውሰድ የለባችሁ ማለት ነው። ሌላው ደግሞ ድንችና ይሄ የተጠባበሱ ምግቦች ናቸው። አሁን እነዚህ ቺፕስ እንደዚህ በአጠቃላይ ከድንች የሚዘጋጁ ዘይት እየተነከሩ የሚሰሩ ጣፋጭ ምግቦች አሉ። እነዚህ ብስኩቶች በዘይት እየተነከሩ የሚሰሩ ስኳር ያላቸው ጣፋጭ የብስኩት ዘሮች በዘይት ተነክረው የሚሰሩ ድንቾች፣ ችፕሶች፣ እንዲህ አይነት ነገሮች የስኳር ህመምተኞች ብዙም ባትዳፈሩ መልካም ነው ማለት ነው። ሌላው ደግሞ ይሄ ቅባት የበዛባቸው፣ ጨው የበዛባቸው ምግቦችን መቀነስ አለባችሁ። በነገራችን ላይ ምንጊዜም የስኳር ህመም ሲኖር ካልተቆጣጠራችሁ ለግፊት፣ ለኩላሊት የመጋለጥ እድላችሁ ይጨምራል። እንደዚህ አይነት ህመሞችን የሚያባብሱት ደግሞ እነዚህ ቅባት የበዛባቸው እንደዚሁም ጨው የበዛባቸው ምግቦች ናቸው። ስለዚህ ጨው መቀነስ ያስፈልጋል፣ ቅባት መቀነስ ያስፈልጋል። ይሄ ደማችሁንም ለመቆጣጠር ስኳራችሁንም ለመቆጣጠር ይረዳችኋል ማለት ነው። ሌላ የምናየው እንግዲህ የለስላሳ መጠጦች ናቸው። ይሄ እንደሚታወቀው በተለይ የታሸጉ የትኛውም የታሸጉ ጁሶች፣ የለስላሳ መጠጦች እነዚህ ከፋብሪካ ተመርተው የሚወጡ ከፍተኛ አርቲፊሻል ስኳር ያለባቸው መጠጦችን ማስወገድ ያስፈልጋል። የለስላሳ መጠጦችም እነዚህ የማንጎ የምን እየተባሉ እየታሸጉ የሚሸጡ ጁሶች፣ እነዛም በጣም በርካታ ፐርሰንታቸው አርቲፊሻል ስኳር ነው። ስለዚህ ይሄ ለስኳር ህመምተኞች ህመምን ያባብሳል። ይሄን ማስወገድ አለባችሁ። አልኮልም እንደዚሁ አብዝታችሁ ባትወስዱ መልካም ነው። አልኮልም በራሱ የራሱ የሆነ ጫና አለው ማለት ነው። ስለዚህ የስኳር ህመምተኞች እነዚህ አሁን የነገርኳችሁን ነገሮች በመለየት ስኳራችሁን መቆጣጠር ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ ላይክ እና ሼር አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን ሰብስክራይብ እያደረጋችሁ ቤተሰብ ሆኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዚያው በያላችሁበት መልካም ጊዜ